يا إغزيابير ملاك إبريل أيالو Thank you.
Let's go.
سلام لك جبريل انت كنفك قليل سللني بكنفك من صوتها قليل ملائكة كدوس قبل العدن
ለሰው ልጆች ሁሉ ምሕረት የምትለምን ከአናብስት ከሞት የምታድን ስምህን ስንጠራ ፈጥኖ ድረስልን ስምህን ስንጠራ ፈጥኖ ድረስልን ዜናዊ መላክ አብሳሪ ልደተ መጋቢ ሐዲስ ሊቀ መላእክት ቅዱስ ገብርኤል አድነን ከሞት ቅዱስ ገብርኤል አድነን ከሞት ብስራታዊ መላክ ቅዱስ ገብርኤል አብሳሪ ተስፍቶ ከነኛን በብርሃን መስቀል ባርከነኛን በብርሃን መስቀል ዜናዊ መላክ አብሳሪ ልደተ መጋቢ ሐዲስ ሊቀ መላእክት ቅዱስ ገብርኤል አድነን ሰናከል በነጣቂ ተኩላ ከኛ ጋራ ኖሩነን ከልላ ዘወትር አትለያን በረድ የተጥላ ዘወትር አትለያን በረድ የተጥላ ዜናዊ መላክ አብሳሪ ልደተ መጋቢ ሐዲስ ሊቀ መላእክት ቅዱስ ገብርኤል አድነን ከሞት ቅዱስ ገብርኤል አድነን ከሞት ዜናዊ መላክ አብሳሪ ልደተ መጋቢ ሐዲስ ሊቀ መላእክት ቅዱስ ገብርኤል አድነን ከሞት ቅዱስ ገብርኤል አድነን ከሞት አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለአባቶቻችን አምላክ ለልዑል እግዚአብሔር ክብር ምስጋና አምልኮትና ውዳሴ ለእርሱ ይሁን አሜን።